የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎች ዝንላችሁ ቀርበናን ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ ወጡ አዳዲስ መረጃዎችን የምትሰሙ ይሆናል የእስራኤል ጉዙ ወታ ድራይ ካምፕና ምሽግ በሂዝቦላ ሚሳይል መውደሙን ፕሬስቲቭ ቲቪ ሂዝቦላ ኢስራኤል በጋዝ እርዳታ በሚጠባበቁ ሰዎች ላይ ለፈጸመችው ጥቃት የጸብ ጥቃት በኢስራኤል ወታደ ቦታዎች ላይ መፈጸሙን አስታውቋል በሚሳኤል ጥቃቱ የኢስራኤል ወታደራዊ ቦታዎች ወድመዋል ብለዋል ሂዝቦላ በአሳዘኛ 48 በኢስራኤል በተያዙት ግዛቶች በሰሜናዊ ክፍል በኢስራኤል ወታደራዊ ቦታዎች ላይ በርካታ ጥቃቶችን ሰንዝረዋል ቡድኑ በኢስራኤል ሌላ ከባድ የጸፈር እርምጃ መሆኑን ገልጸዋል የሊባኖስ ማያዲን ቴሌቪዥን የሂዝቦል አጭር መግለጫ ጠቅሶ ቡድኑ አርብለት መገባደጃ ላይ ሁለት ከምድር ወደ ላይ የሚወነጨፉ በኪር በኪርቤት ወታደር ጣቢያ ማስወንጨፉና መምታቱን ገልጿዋል በተጨማሪም የሂዝቦላ ተዋጎች መሸጎስት በሰበሰቡ በእስራኤል ወታዶች ላይ ጥቃት መሰንዘራቸውን ገልጿዋል በዚህ ምክንያት በርካታ ወታዶች ቆስለዋል ብለዋል ሂዝቦላ በመግለጫው በተያዘው የሊባኖስ መንደር ሁኔና በዓል ባግዳድ ምሽግ ላይ ያለውን ጨምሮ በሌሎችም የኢስራኤል ወታደር ቦታዎች ላይ ሚሳይሎች ዘንባዋል ብለዋል በሌላ በኩል ኢስራኤል በጋዛ ውስጥ ምግብ በሚጠባበቁ ሰዎች ላይ በፈጸመች ጥቃት ከ115 በላይ ሰዎች ተገድለዋል አይዲፍ የምግብ እርዳታ በሚጠብቁ ሰዎች ላይ እልቂት ፈጽመዋል ሲል አልጄዚራ ዘግቧል በጥቃቱ የተገድሎ የሶስት ተጨማሪ ፊስጤማ ያስክሬ መገኘቱንም የጋዛ ጤና ጥበቃ ሚኒስትር አስታውቋል ይህ ማጠቃላይ የማሾች ቁጥር 115 እንዲደርስ አድርሶታል ሰባት 60 ሰዎችም ቆስለዋል የአለውዳ ሆስፒታል ተጠባባቂ ዳይሬክተር በመጥቀስ የተባቡት መንግስታት ቡድን በሰጠው መግለጫ በኢስራኤል በጋዘ ከተማ የምግብ እርዳታ በመጠባበቅ ላይ ባሉ ፍልስጤማያን ላይ በተሰነዝረው ጥቃት በርካቱ ተገድለዋል እንዲሁም ቆስለዋል ብለዋል ይህ በእንዲህ ያለ ጦር በጋዝ ላይ በፈጸመ የቦምብ ጥቃት ሰባት ምርኮኞች መሞታቸውን ሐማስ ገልጿዋል የቡድኑ ወታደራዊ ክንፍ ምርኮኞቹ መች እንደሞቱ ሳይገልጽ ሰባት ምርኮኞች በኢስራኤል የአየር ጥቃት ተገድለዋል ብለዋል የፍልስጤም ቡድን ሐማስ ወታደራዊ ክንፍ በጋዛ ሰርጥ የተያዙ ተጨማሪ ሰባት ምርኮኞች እስራኤል በተከበበችው ግዛት በፈጸመችው የቦምብ ጥቃት ሳቢያ መሞታቸውን ተናግሮዋለም የሐማስ አልቃሳን ብርጌዶች ቃል አቡ ኡበይዳ አርብለት በቴሌግራም ላይ መግለጫ ሰጥተዋል በዚህም ሰባት የእስራኤል ምርኮኞች በእስራኤል ጥቃት ተገድለዋል ሐማስ ኦክቶበር 7 በደቡብ እስራኤል ላይ ባከለው ጥቃት ወደ 250 የሚጠጉ እስራኤላውያንና የውጭ ዜጎችን በቁጥጥር ስር ያዋለ ሲሆን ከነዚህ ውስጥ መሰላት ያሉ አሁንም በእጋታ ላይ እንደሚገኙ ታመናል የአልቃሳም ብርጌዶች አርብ በሰጡት መግለጫ ላይ ከተጠቁሱት ምርኮኞች መካከል ሶስቱ ስማቸው ተለይተዋል ብለዋል በኢስራኤል ወታ ዘመቻ የተገደሉት ምርኮኞች ቁጥር ከሰባብ ላይ ሊሆን እንደሚችል ቡድኑ ገልጿዋል በድሃ የድረም ምረቃ ጥናት ተቋም የደህንነትና ወታደ ጥናት ፕሮፌሰር የሆኑት ኦማር ኡሹር የምርኮኞቹ ሞት የእስራኤል መንግስት ለታጋቾች ቅድሚያ እንደማይሰጥ ያሳያል ሲውል አልጄዚራ ተናግረዋል አሹር እንዳሉት የእስራኤል ጦር መጀመሪያ ቅድሚያ የሚሰጠው ጉዳይ የታጠቀውን የሐማስ ክንፍና ሌሎች የፍልስጤም አንጃዎችን ማጥፋት ነው በማንኛው መንገድ እነሱ ማዳከም ነው ምንም እንኳን የአንዳንድ ታጋቾች ሕይወት ቢጠፋም ብለዋል አርብ የተዘገበው ሞት በተጨማሪም የእስራኤል የጦር ስልት አላማውን እያሳካ አለመሆኑን የሚያመላክት ሲሆን በርብ የተዘገበው ሞት የኢስራኤል ጦርነት ስልት ዓላማውን እያሳ ከዓለም ሁኑ እያሳያልን በጦርነቱ 147 ኛው ቀን ላይነን በማለት አክለዋለም እና ቁጥራቸው እየጨመረ የምሄድ ታገቶች እየሞቱ ነው ብለዋልም አብዛኞቹ በኢስራኤል ጥቃት መሞታቸውን ገልጸዋል ኢስራኤል በጋዝ ላይ ባከለችው ጦርነት ቢያንስ 3228 ፍልስጤማን ተገድለዋል በማለትም የጋዛ ጤና ጥበቃ ሚኒስትር በዛሬው ገልጸዋል የግብፅና የኳታር እንዲሁም የአሜሪካ ሸምጋዮችም አዲስ እርቅ ለማግኘት እየተሯሯጡ ይገኛል ሐሙስ ዕለት በተደረጉ የስልክ ንግሮች ሀገራት መሪዎች የተኩሰቁም ስምነት ምን እንደሚመስል አስቀምጠዋል ሲልም ዋይት ውስ ገልጿዋል በሌላ በኩል የዩናይትድ ኪንግደም ጠቅላይ ምስስ ስለ ጋዛ ተቃዋሚዎች የሰጡት አስተያየት በጣም አሳሳቢ ነው ሲል አምነስቲ አስታውቋል አምነስቲ ኢንተርናሽናል የዩናይትድ ኪንግደም መንግስት በጋዝ ላይ የሚካሄደውን ጦርነት በመቃወም የሰዎችን የመቃወም መብት ለመገደብ እየፈለገ ነው ሲል ተችተዋል የአምነስቲ ኢንተርናሽናል የዩናይትድ ኪንግደም የዘር ፍትህ ዳይሬክተር ኢልያስ ናክዲ በሰጡት መግለጫ በጋዛ ውስጥ ስለተፈጸመው ጅምላ ጭፍጨፋ እጅግ በጣም ሰላማዊ የሆነ ሰላማዊ ሰልፎች ከአክራሪነት ጋር መያያዝ የለባቸውም ብለዋል በጋዛ ውስጥ በአስፈሪው ከፍተኛ የሲቪል ሞት ምክንያት ሰዎች ተቃውሞ እያሰሙ ነው ብለዋል አሁንም በማይታም ሁኔታ ሞቱ እየጨምረ ነው በማለት ተናግረዋል እናም ሊቋቋሙት የማይችሉት ስቃይ ለመግታት መንግስት አፋጣኝ ተኩስ አቁም እርምጃ ባለመውሰዱ ሰዎች ለብስጭትና ለተቃውሞ ተዳርጋዋል ብለዋል መንግስት በተቃውሞ ሰልፎች ላይ ተጨማሪ ገደቦችን ለመጣል መፈለጉ በጣም አሳሳቢ ነው ብለዋል የአምነስቲ ማስጠንቀቂያ የተሰማው ሱናክ በፖለቲከኞችና በዲሞክራሲያዊ ሂደቶች ላይ የሚሰነዝሩ ዛቻዎችን ለመግታት እርምጃ እንዲወሰድ ከጠየቁ በኋላ ነው ተብለዋል ሪሺ ሱናክ በሀገሪቱ የአመፅ ስጋት እንዳለ ተናግረዋል በሌላ መረጃ የኢስራኤል የጦር አውሮፕላኖች በጋዛ ሶስት ቤቶችን በሚሳል ባወደሙበት ጊዜ በትንሹ አስራሰባት ሰዎች መሞታቸው ተገልጿዋል የፍልስጤ መንግስት የዜና ወኪል ዋፋ የኢስራኤል ጀት ተዋጊዎች በጋዛ ሰርጥ ዲርኤል ባላ አካባቢ ና በጃ ባለ ስደተኞች ካምፕስ በሚገኙ ሶስት የመኖሪያ ህንጻዎች ላይ በፈጽሙ ጥቃት ቢያንስ 17 ሰዎች መሞታቸውን ዘግበዋል። ከዲር ኤል ባላ በስምስራቅ በሚገኝ ሁለት ቤቶች ላይ በተፈጸመ ጥቃት ደግሞ ሰባት ሰዎች ተገድለዋል እንዲሁም በደርዘ የሚቆጡ ሰዎችም ቆስለዋል ተብሎዋል ቢያንስ ሰባት ሰዎች ቤት ላይ በደርሰ የቦምብ ጥቃትም ሁለት ሰዎች መሞታቸውን ዋፋ አዘግበዋል ዋፋ በተጨማሪም የነፍሳዲን ሰራተኞች በጃባላያ ውስጥ ምን ያህሉ የቤቱ ነዋሪዎች ከፍርስራሹ ስር እንዳሉ ለማወቅ እስከ ነገ ማወቅ እንደሚችል ተገልጿል በሌላ መረጃ የተባበሩት መንግስታት ኢስራኤል ኃይሎች እንዲመረመሩ ጠይቋል በጋዛ ውስጥ እርዳታ የሚፈልጉ ፊልስጤማን ላይ ቢያንስ 14 ጥቃቶች ተሰንዝረዋል ብለዋል የተባበሩት መንግስታት የሰብዊ መብት ቢሮ በፊልስጤም ግዛቶች ቢያንስ 112 ፊልስጤማውያን በኢስራኤል ድስ ጥቃት መገደላቸውና ምስልሳ የሚገመ ሰዎች መኩሰላቸውን አስታውቋል ድርጅቱ የኢስራኤል ኃይሎች ሐሙስ ዕለት የምግብ እርዳታ በሚፈልጉ ሰዎች ላይ በፈጽሙት ጥቃት አፋጣኝና ገለልተኛ እንዲሁም ውጤታማ ምርመራ እንዲደረግ ጠይቀዋል ውጤታማ ምርመራዎች አስቸኳይና አስፈላጊ ናቸው ብለዋል በቅርቡ በተባበሩት መንግስታት ጽፈት ቤት በጣም አስፈላጊ ሆኑ አቅርቦቶችን ለመቀበል በሰበሰቡ ሰዎች ላይ አሳራት ጥቃቶች ተመዝግበዋልም ብለዋል በተመሳሳይ የተባቡት መንግስታት የጋዛ ግጭት በሴቶች ላይ ታወጅ ጦርነት ነው ብለዋል የተባበሉት መንግስታት ጾታ ኩርነት ኤጀንሲ በጋዛ ያለው ጦርነት በሴቶች ላይ የሚደረግ ጦርነት ነው ብለዋል የተባበሉት መንግስታት ድርጅት እንደገለጸው የእስራኤል ወታደሮች ከጥቅምት ወር ጀምሮ ወደ 9000 የሚገመቱ ሴቶችን የገደሉ ሲሆን ጦርነቱ በሚቀጥልበት በእያንዳንዱ ቀን በአማካኝ 63 ሴቶች ይገደላሉ ተብሎ ይጠበቃል በጋዛ ውስጥ ከሚኖሩ ሰዎች ከአምስት ሴቶች ውስጥ አራቱ የሚሃሉት ከጦርነቱ በፊት ከነበረው ምግብ ውስጥ ግማሽ ወይንም ከዚያ በታች እንደሚበሉ አለም ኤጀንሲው አርብለት ባወጣው መግለጫ በጋዛ ላይ ያለው ጦርነት ወደ አምስተኛ ወር ጊዜ ሊገባ ሲቃረብ የጋዛ ሴቶች አስከፊ ጉዳታቸው ይቀጥላል ብለዋል ይህ ጦርነት ለማንም የማይቆም ቢሆንም ከዚህ ታይቶ በማይታወቅ ሁኔታ ሴቶችን እየገደለ ይገኛል ብለዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚህ ውስጥ ተጨማሪ መረጃዎች በትለው እንዲደርሳችሁ ሰብስክራይብ ማድረግ የደውሉ ምልክቱን በመጫን ኢትዮ ሚዲያ ቤተሰብ